Selam selam, ጤና ይስጥልኝ ውድ የልጅ መሊ ዩቲዩብ ተከታታዮች እንዴት ቆያችሁ? ሁሉ ሰላም ሁሉ መልካም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ላይ በተምኔሉ ላይ እንዳያችሁት ካነበብኩት መረጃ ወይም ካገኘሁት መረጃ ለእናንተ ላካፍላችሁ የወደድኩት ምንድነው? ብዙ ጊዜ ምትሃት ይባላል ወይም ጥንቆላ ይባላል። እገሌ ላይ እንደዚህ ያደረገበት አሰራበት ብዙ ዝባዝንኬ ነገሮች በአለም ላይ ሳለ እንሰማለና ምትሃት ወይም ጥንቆላ ማለት ምን ማለት ነው? እንዴት ነው ይህ ክፉ የሰይጣን ወይም የዲያብሎስ መንፈስ የሚሰራው የሚለው ነገር ካገኘሁት መረጃ ዛሬ ላይ ላካፍላችሁ ወደድኩኝ ማለት ነው። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ ብያለሁ። ይህ የልጅ መሊ ዩቲዩብ ቻናል ነው። ለተዋህዶ ልጆች ይጠቅማሉ ያስተምራሉ የምላቸውን የተለያዩ መርሃ ግብሮችን ይዤበት የምቀርብበት የዩቲዩብ ቻናል ነው ማለት ነው። እንዲሁም ደግሞ የፌስቡክ ፔጅ ነው ማለት ነው። ዩቲዩብ ቻናሌን ሰብስክራይብ በማድረግ የፌስቡክ ፔጅን ደግሞ ላይክ ፎሎ ማድረጋችሁን እንዲሁም ደግሞ ለወዳጆቻችሁ ሼር ማድረጋችሁን ኮሜንት ላይ ሐሳባችሁን ማስፈራችሁን እንዳትዘነጉ በተዋህዶ ፍቅር ጠይቃችኋለሁ ማለት ነው። እንግዲህ ዛሬ ላይ ወዳገኘሁት መረጃ ስንመለስ ምትሃት ወይም ጥንቆላ ማለት ምን ማለት ነው የሚለውን ስንመለከት ስለ አስገደ መልአክ ስለሚባለው መጽሐፍ ትንሽ ልላችሁ ወደድኩኝ። ብዙውን ጊዜ ሰዎች እነዚህን ስለመሳሰሉ ነገሮች ምንጫቸው ለማወቅ እጅግ ይጓጓሉ። በርከት ያሉ ወዳጆችም ይጠይቃሉ። አንዳንዶችም ምትሃታዊ በሆነ መንገድ ቤታቸው ፈርሶ ትዳራቸው ተበትኖ እንዳያገቡ ካገቡም በኋላ በሰላም እንዳይኖሩ ማህፀንን በመዝጋት እንዳይወልዱ ገንዘባቸው ኪሳቸው እንዳይገባ ቤተሰቦቻቸውን አጥተው እንዲኖሩ እንዲሁም ደግሞ ግራ እንዲጋቡ የሚያደርጉ መፍትሄ ጠፍቷቸው ሲዋትኑ ምን ያለን። ለዚህ ነው ክርስቲያን ከሚታየው ዓለም ሳይሆን ከማይታዩ መናፍስት ጋር ትግላችን የሚባለው ማለት ነው። እንግዲህ በዚህ ምክንያት ነው ሰው ከጾምና ከጸሎት ህይወት ውጪ መሆን እንደማይገባው ቤተክርስቲያን ደጋግማ የምታስተምረው ማለት ነው። ይህ ምትሃታዊ አሰራር ላልደረሰበት የህልምና የቅዠት ዓለም ሊመስለው ይችላል። ለምን እንዴትና በምን የሚሉ ጥያቄዎች ይጠይቃል ማለት ነው። መጽሐፈ ሄኖክን ስንመለከት በምዕራፍ 2 እንደሚነግረን ከወረዱት ከመላእክት ወገን 200ዎቹ የሚዚያን ነገዶች ወይም ዛሬም ድረስ በአለማችን ላይ በሰፊው የሚተገበረን ክፉ ስራ ለሰው ልጆች የማይገባ የተለያዩ የረቀቁ ምስጢራትን ገልጠዋል አስተምረዋል። ከነዚህ መካከል ለአሚዛራክ የተባለው መንፈስ ለሰው ልጆች ያስተማራቸውን የጥንቆላ ምትሃት ሲሆን ይህ ምትሃት ወይም እንግዲህ ዛሬም ድረስ በአንዳንድ የሃይማኖት ሰባኪያን ጭምር ዛሬ ላይ የምንመለከተው ታዲያ ይህን ምትሃታዊ ተግባር የሚፈጽምበት ራሱን የቻለ መንገድ አለው። በእርግጥ እንደሚስቡት መንፈስ ገቢሩም ይለያያል። ይህ የአሚዛራክ ምትሃት ለስጋቸው ያደሩ ከክፉ መናፍስት ጋር የሚተባበሩ ቃል እስከ መገባባት ልጆቻቸው መስዋዕት እስከ መስጠት የሚደርሱ በርካታ ግለሰቦች ዛሬም በሀገራችን ላይ አሉ ማለት ነው። በእርግጥ መንፈስ ቅዱስ ሰለሞናዊ ጥበብን ገልጦላቸው ጥበባዊ በሆነ መንገድ አጋንንትን ሳይስቡ ከምትሃት በጸዳ መልኩ ጥበብን የሚያራቅቁባት መላእክትን እስከ ማውገዝ የደረሱ ጠቢባን ነበሩ። ለማግኘት ቢያዳግትም በርካታ ጤናማ የጥበብ መንገዶች ዛሬም ድረስ አሉ ማለት ነው። ነገር ግን ይህን ክፉ ስራ ለመስራት ከሚጠቀሙበትና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንት አባቶች አውግዘው ከለዩዋቸው መጽሐፍት መካከል አስገደ መልአክ የተባለው መጽሐፍ ተጠቃሽ ነው ማለት ነው።
በዚ የተካኑ ሰዎች ሰማያዊ መናፍስትን ወደ እነርሱ ለማቅረብና ለመዋረስ ይጠቀሙበት የነበረውን ጥበብን መሰረት ተደርጎ የተዘጋጀ የጥበብ መጽሐፍ ነው ማለት ነው። ይህ መጽሐፍ ታዲያ የሚይዘውን ግብር የፈጸሙ መጽሐፉን ሲጠቀሙ የሚፈልጉት መንፈስን እንደሚጠሩ እንደሚቀርባቸው ይናገራል። ከስንዴ ውስጥ እንክርዳድ እንደማይጠፋ ሁሉ እኛም ሀገር ውስጥ ይህን መጽሐፍ ውስጥ የሚገኙ ጥበባትን ተጠቅመው ምታታዊ በሆነ መንገድ ያልተገባ ነገርን የሚያደርጉ ግለሰቦች በርካቶች ሆነው ይገኛሉ። ስለነዚህ ከባባድ የሰለሞናዊ ጥበብም ሆነ በአንጻሩ የምታታዊ ጥበቦች በተወሰነ መልኩ በዶክተር አለማየሁ ዋሴ መጽሐፍ ላይ በተወሰነ ተገልጿል ማለት ነው። ነጮቹ ፍሪ ማስኒሪዎች ወይም መናፍስቱን ከሰው ልጅ ጋር ለማዳቀል የመጀመሪያው እርምጃ መናፍስቱን ማቅረብ በመሆኑ ይህን ለማድረግ ይህን የአስገደ መልአክ የተሰኘው መጽሐፍ ተጠቅመዋል ማለት ነው። በዚህ መጽሐፍ ተጠቅመው ከሰው ልጅ ጋር ግንኙነት እንዲፈጽሙ ከሚያቀርቧቸው መናፍስት መካከል ራሄሎ፣ ዲና ወለተ ወርቅ እንዲሁም ደግሞ ጁፋር ዛቢል የተሰኙና ሌሎችም መናፍስቶች ይጠቀሳሉ። እነዚህ መናፍስ የሴት መናፍስ ሲሆኑ በሰው ልጆች ላይ የዝሙት ፈተናን ያሳድራሉ ማለት ነው። ለሴጣናዊ ተግባር ራሳቸውን ያስገዙ ሰዎችም ዝሙትን ምክንያት በማድረግ የሰው ትዳር ለማፍረስ እነዚህን መናፍስ የተጠቀሱትን መጽሐፍ ላይ የሚገኘው ጥበብ ላልተገባ ነገር በመዋል መናፍስቱን በተለይም ራሄሉና ዲና የተባሉትን መናፍስትን በማቅረብ ወደ ወንዱ ወይም ወደ ሴቷ ይህን መንፈስ ያሰርጻሉ ማለት ነው። ታዲያ እነዚህ መናፍስ የሰረጹበትን ግለሰብ የአመንዝራነት ወይም ሱሰኛ አድርገው ግለሰቡን ወይም ግለሰቧን ከትዳራቸው ውጪ እንዲልከሰከሱ ያደርጋቸዋል ማለት ነው። በዚህም ትዳራቸው ለአደጋ ያጋለጣሉ። በዚህ አስማት አማካኝነት የሰውና የሮሃንያ ወይም የዛር መናፍስ ዝርያ ሆነው ከተፈጠሩት ፍሪማሲ ግለሰቦች አብዛኛዎቹ ታዋቂ ግለሰቦች እንደሆኑ ይነገራል። አንዳንድ የአሜሪካን ፕሬዚዳንቶች ቤተሰብና የእንግሊዝ ነገስታት ቤተሰቦችንም እንዲሁ የአንዳንድ የሃይማኖት ድርጅት መሪዎችን ይጨምራል የሚባልም ነገር አለ። እንግዲህ ስለዚህ ክፉ መንፈስ በተወሰነ መልኩ መረጃን አግኝታችኋል ማለት ነው። በቀጣይ ክፍል በሌላ መረጃ እስከምንገናኝ ድረስ ሰላም ቆዩልኝ እያልኩኝ እንግዲህ እግዚአብሔር አምላክ ከእንደዚህ አይነት ከክፉ አሰራር ይጠብቀን። ሁላችንም በጾም በጸሎት በመስጋት ከደጁ ባለመራቅ ከእንደዚህ አይነት ክፉ ረቂቃ የሆኑ መናፍስት ራሳችንን ልንጠብቅ ይገባል። ሁልጊዜም ከካህኑ እግር ስር ተደፍተን ንስሐን በመግባት ስጋው ደሙን በመቀበል ሁላችንም ራሳችንን እያነጻን ከእንደዚህ አይነት ከረከሱ መናፍስቶች ራሳችንን ልንጠብቅ ይገባል እላለሁ። ይህ የልጅ መሊ ዩቲዩብ ቻናል ነው። በቀጣይ በሌላ መረጃ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ።